ያስጥልኝ ተመልካቾቻችን፣ ከፕራይም ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁ የምቆየው ኢየሩሳሌም ቶሊሳ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ለሁለት ቀናት ያደረጉትን ይፋዊ የስራ ጉብኝት አጠናቀው ወደ አዲስ አበባ ተመልሰዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በሁለቱ ሀገራት ቀጠናዊ ጉዳዮች ላይ ውይይት ያደረጉ ሲሆን በተጨማሪ በሳዋ ወታደራዊ ማሰልጠኛ የ33ኛ ዙር የብሔራዊ አገልግሎት ሰልጣኞችን አስመርቀዋል። የጠቅላይ ሚኒስትር የኤርትራ ጉብኝት ሁለቱ ሀገራት የደረሱበትን የሰላም ስምምነት ወደ አዲስ ምዕራፍ ከተሸጋገረና የሀገራቱ መልካም ጉርብትና የዲፕሎማሲያዊ ግንኙነት ይፋ ከተደረገ ከሁለት ዓመት በኋላ የተደረገ ነው ተብሏል። በሀገሪቱ የተከሰተውን አለመረጋጋት በቁጥጥር ስር ውሎ ሰላማዊ ሁኔታ መስፈኑን የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። ጽህፈት ቤቱ በሀገሪቱ ወቅታዊ ሁኔታ ላይ በሰጠው መግለጫ እንዳለው የሰላም መደፍረስ ባጋጠማቸው አካባቢዎች ህብረተሰቡ ከጸጥታ አካላት ጋር በመሆን ያደረገው ጥረት ውጤት አስገኝቷል። በጉዳዩ የተጠረጠሩት አካላትም በቁጥጥር ስር ውለው ወደ ፍትህ አደባባይ የሚወጡበት ስርዓት በተገቢው መንገድ እየተመራ ስለመሆኑም ነው ጽህፈት ቤቱ ያስታወቀው። የጽህፈት ቤቱ ፕሬስ ሴክሬታሪያል ኃላፊ አቶ ንጉሱ ጥላውን ህብረተሰቡ ሲያነሳ የነበረውን የህግ የበላይነት ማስከበር ጉዳይ መንግስት በቁርጠኝነት እንደሚሰራበት በመግለጽ ሀገራቱን ለማተራመስ ተልእኮ ያላቸው አካላት መመከት ያስፈልጋል ብለዋል። በተያያዘ በተፈጠረው አለመረጋጋት የጉዳቱ ሰለባ የሆኑትና ከቤት ንብረታቸው ተፈናቅለው መጠለያ የሚገኙ ዜጎችን የመርዳት ስራ ተጠናክሮ እንዲቀጥል ጠይቋል ሲል ዘገበው ኢዜአ ነው። ከመጋቢት ወር ጀምሮ በከፊል ዝግ የነበረው የፌዴራል ፍርድ ቤቶች የችሎት ስራ አገልግሎት መስጠት ጀመረ። በዚህም እስከ ሐምሌ 30/2012 ዓ.ም. ድረስ በሁሉም ፍርድ ቤቶች የትዕዛዝ ውጤቶችን ለመቀበል እንዲሁም እልባት ለመስጠት ጥቂት ሂደቶች የቀራቸውን ጉዳዮችና እስረኛ ያላቸው መዛግብቶች በቀጠሮ ጊዜያቸው የማስተናገድ ስራ ይሰራል ተብሏል። ከዚህም ባሻገር ፍርድ ቤቶቹ አዳዲስ መዝገቦችን ማለትም የቀጥታ ክስ ይግባኝና አፈጻጸም መዝገቦችን ከነሐሴ 1/2012 እስከ ነሐሴ 30/2012 ድረስ ማየት ይጀምራል። የኢትዮጵያ አቪዬሽን ዘርፍ ኮቪድ-19 ጫና ቢያሳድርበትም ተወዳዳሪነቱና ተፈላጊነቱ ግን እንደቀጠለ መሆኑን የትራንስፖርት ሚኒስቴር ገለጸ። ሚኒስትሯ ወይዘሮ ዳግማዊት ሞገስ ሚኒስቴር መስሪያ ቤቱ ከአየር መንገዱ ጋር በጋራ በመሆን ወረርሽኙ በዘርፉ ያሳደረውን ተጽዕኖ በመቀነስ ረገድ በተሰሩ ስራዎች ውጤት እንደተገኘ ተናግረዋል። አየር መንገዱ ከመቶ ሺህ በረራዎች የአውሮፕላን አደጋ ተቀባይነት ያለው 0.4 በማምጣት 100% አፈጻጸም ማስመዝገቡን ወይዘሮ ዳግማዊት ገልጸዋል። ዓለም አቀፍ ደረጃውን በጠበቀ መስፈርትም በኦዲት ስራ 91.7% በማስመዝገብ ከአፍሪካ አንደኛ ከዓለም 20ኛ ደረጃ ማግኘቱንም ነው የጠቆሙት። በተመሳሳይ በዓለም አቀፍ ደረጃ የተቀመጡትን የስራ አመራር ስርዓት የጥራት መስፈርት በማሟላት ረገድ ዓለም አቀፍ የጥራት ማረጋገጫ የምስክር ወረቀትን ማግኘቱንም ገልጸዋል። መረጃው የኢትዮጵያ ዜና አገልግሎት ነው። በተያያዘ ዜና የኢትዮጵያ አየር መንገድ በኮሮና ቫይረስ ምክንያት አቋርጦት የነበረውን ወደ ቱርክ ኢስታንቡል በሳምንት 3 ጊዜ የሚደረገውን በረራ ዳግም ሊጀምር መሆኑን አሳውቋል። በተጨማሪም አየር መንገዱ ዕለታዊ በረራዎችን ወደ አውሮፓ ከተሞች ማለትም ብራሰልስ፣ ፓሪስ፣ ፍራንክፈርት እና ለንደን ማድረጉንም ገልጿል። ከዚሁም ጋር በተያያዘ የተባበሩት አረብ ኤምሬት ንብረት የሆነው ፍላይት ኤምሬት አየር መንገድ በኮሮና ቫይረስ ምክንያት አቋርጦት የነበረውን የአዲስ አበባ በረራ እንደሚጀምር በገጹ ላይ ይፋ አድርጓል። የኤርትራ መከላከያ ሰራዊት አዛዥ ለይፋዊ ጉብኝት ካርቱም ገቡ። የኤርትራው መከላከያ ሰራዊት አዛዥ ብርጋዴር ጄኔራል ፊሊፖስ ለጋራ የደህንነት ምክክር ሱዳን ካርቱም ገብተዋል። ጄኔራሉ በሁለቱ ወንድማማች ሀገራትና ሕዝቦች የጋራ የደህንነት ጉዳዮች ላይ ለመመካከር ነው ትላንት ካርቱም የገቡት ተብሏል። ጄኔራሉ ከቀድሞ የሱዳን መሪ አልበሽር ከስልጣን መወገድ በኋላ ሱዳንን የጎበኙት የመጀመሪያው ከፍተኛ የኤርትራ ወታደር መኮንን መሆናቸው ተገልጿል። መረጃውን ያገኘነው በጃፓን የኤርትራ አምባሳደር ከሆኑት አምባሳደር እስቲፋኖስ የትዊተር ገጽ ላይ ነው።
በዓለም አቀፉ መንግስታት እውቅና ያለው የሊቢያ መንግስት ሲርትን መልሶ እንደሚቆጣጠር ገለጸ። የሊቢያ ብሔራዊ መግባባት መንግስት ጂኤንኤ በካሊፋ ሀፍታር ኃይሎች ቁጥጥር ስር የምትገኘውንና የነዳጅ ዘይት ዋነኛ መተላለፊያ የሆነችውን ሲርትን መልሶ እንደሚይዝ አስታውቋል። የቀድሞ የሊቢያ መንግስት ሙሐመድ ጋዳፊ ውድቀትን ተከትሎ በከፋ የእርስ በርስ ግጭት ውስጥ የምትገኘው ሊቢያ ከፍተኛ የነዳጅ ምርቷ የሚተላለፈው ከግብጽ በ800 ኪሎ ሜትር ርቀት ላይ በምትገኘው በዚቹ ከተማ በኩል ነው። የምስራቃዊው የሊቢያ ፓርላማ የግብጽን ወታደራዊ ጣልቃ መግባት በይፋ መፍቀዱን ተከትሎ የግብጹ ፕሬዝዳንትም ዓለም አቀፉ መንግስት የሚደግፈውን የሊቢያ መንግስትና ቱርክ ሲርትን ለመያዝ ጥቃት ከሰነዘሩ በቀጥታ ጣልቃ እንደሚገቡ መናገራቸው ይታወሳል። አሜሪካ በበኩሏ ሩሲያ ከካሊፋ ሀፍታር ጎን ተሰልፈው የሚዋጉ ቅጥረኛ ወታደሮቿን ለመደገፍ የጦር አውሮፕላኖቿን ጁፍራ ወደሚባለው አካባቢ አስጠግታለች ስትል ወቀሷን ሰንዝራለች። የሊቢያ መንግስትም 200 የሚሆኑ ከባድ መሳሪያ የጫኑ ተሽከርካሪዎችን ወደ ሲርት አቅራቢያ ወደሚገኙ መንደሮች ማስጠጋቱን የዘገበው አልጀዚራ ነው። የአውሮፓ ህብረት ለኮቪድ-19 ማገገሚያ በጀት ላይ ለሁለት ቀናት በቤልጂየም ብራሰልስ ያደረገውን ውይይት ያለ ውጤት ተጠናቋል። የህብረቱ መሪዎች በኮቪድ-19 ምክንያት የደቀቀውን የአውሮፓ ኢኮኖሚ እንዲያገግም ለማስቻል ከዚህ ቀደሙ በተለየ መልኩ የ1.8 ትሪሊዮን ዩሮ ወይም የ2.1 ትሪሊዮን ዶላር ፈንድ ያስፈልጋል ብለዋል። የህብረቱ መሪ ቻንስለር አንጌላ ማርከር የተጠየቀውን የማገገሚያ በጀት ላይ የህብረቱ መሪዎች ያንጸባረቁት ልዩነት ሰፊ በመሆኑ ስምምነት ይደረስ አይደረስ ለመገመት ያስቸግራል ብለዋል። ኮቪድ-19 ከተከሰተ በኋላ የህብረቱ አባል ሀገራት ኢኮኖሚያቸው ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ ክፉኛ የተጎዳ ሲሆን በያዝነው ዓመት ብቻ 8.7% ዝቅ ማለቱ ተጠቁሟል። ይህ ስብሰባ ኮቪድ-19 ከተከሰተ በኋላ የህብረቱ መሪዎች ለመጀመሪያ ጊዜ በአካል ተገናኝተው የመከሩበት ነበረ። የዜና ምንጫችን ፍራንስ 24 ነው። የተባበሩት አረብ ኤምሬት ለመጀመሪያ ጊዜ ማርስን የምትዞር ሳተላይት አመጠቀች። የተባበሩት አረብ ኤምሬት ለአረቡ ዓለም መጀመሪያ የሆነውን የጠፈር ምርምር ተልዕኮ ፈጻሚ ሳተላይት አምጥቃለች። ሀገሪቱ በያዝነው ክረምት ለማምጠቅ ካቀደቻቸው 3 የጠፈር ምርምር ተልዕኮ ፈጻሚ ሳተላይቶች መካከል አንዱ የሆነውን ነው ባለፈው ቅዳሜ በስኬት ያመጠቀችው። ሳተላይቱ የመጠቀው ታንገሽማ ከተሰኘው የጃፓን የጠፈር ምርምር ተቋም ሲሆን በተፈጠረው አስቸጋሪ የአየር ንብረት ምክንያት ለመምጠቅ ታቅዶለት ከነበረው ጊዜ 1 ሳምንት መዘግየቱም ነው የተነገረው። በአረብኛ አልአማል የሚል ስያሜ የተሰጠው ሳተላይቱ እንደ አውሮፓውያኑ የዘመን ስሌት በፌብራሪ 2021 ማርስ ይደርሳል ተብሎ ይጠበቃል ተብሏል። ሳተላይቱ በዋናነት የሚያከናውነው ተግባር ስለ ማርስ ፕላኔትና ስለ አየር ጸባዩ መረጃ መሰብሰብ እንደሆነ ተገልጿል ሲኤንኤን እንደዘገበው። የሙዚቃ አቀንቃኙ አሜሪካዊው ኬኒ ዌስት ለአሜሪካ ፕሬዝዳንታዊ ምርጫ ለመወዳደር ቅስቀሳ ማድረግ ጀመረ። የ43 ዓመቱ ካኒዬ ዌስት ከአንድ ሰዓት በላይ የፈጀው ንግግር በማድረግ ቅስቀሳውን የጀመረ ሲሆን በንግግሩም ስለ ውርጃ፣ ስለ ልቅ ወሲባዊ ፊልሞችና ጽሁፎች እንዲሁም ሌሎች ሀገራዊ ፖሊሲዎች ዙሪያ ከታዳሚዎቹ ጋር ተነጋግሯል። በደቡብ ካሮላይን በሚገኝ የሰርግና የስብሰባ አዳራሽ ባደረገው በዚሁ ንግግሩ የውርጃን ጉዳይ በሰፊው ዳሷል። በዚህም ታዋቂ የሆነችውን ሚስቱ ኪም ካርዳሽያን ኖርዝ የተሰኘችውን የመጀመሪያ ልጃቸውን ባረገዘች ጊዜ እንድታስወርድ መፈለጓን አስታውሶ እሱ ራሱ ወላጅ አባቱ በውርጃ እንዲወገድ እናቱ ላይ ጫና ሲደረግ እንደነበር ተሞክሮ ለታዳሚው አውስቷል። ለዚህም የበቃው በእናቱ ትግል እንደሆነና ውርጃ ሊወገዝ ብሎም በሕግ ሊከለከል የሚገባው ተግባር እንደሆነ አጽንኦት ሰጥቶ ተናግሯል ሲል ዘገበው አልጀዚራ ነው። ተመልካቾቻችን፣ ከፕራይም ሚዲያ ለዕለቱ ያዝንላችሁ ዜናዎች ይህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆየሁት ኢየሩሳሌም ቶሎሳ ነኝ። ከቀሪ ፕሮግራሞች ጋር መልካም ቆይታ።